ባለፉት 3 ወራት በጅማ ዞን የተለያዩ ወረዳዎች በተሰሩ የግብርና ስራዎች ብቻ ከ30,000 ሄክታር መሬት በላይ ለመጀመሪያ ጊዜ በበጋ የመስኖ ስንዴ ተሸፍኗል። አሁን በስብሰባ ላይ ያለው ይህ ምርት የዞኑን የስራ ባህል ከመቀየር እስከ ምርታማነቱን ማሳደግ በጉልህ ድርሻነቱ እየተወሰነ ነው። የዋግና የጸረ አረም መድኃኒት ተሰጥቶናል። በተጨማሪም የግብርና ባለሙያዎች የወረዳውና ዞን አመራሮች ጭምር በቅርበት እያገዙን ነው። አብረውን ነው ጠዋት ማታ ውሃ የሚያጠጡት። ጀነሬተሮችንም ሰጥተውን ነው ስራችንን እያቀላጠፍን ያለ ነው። ከዚህ ቀደም ይህንን ያህል ውጤት አለው ብለን አላሰብንም ነበር። ጀልዚያዳን ወጅኒ ሙረኒ ዱራን ከነዘኔ ይህ የመስኖ ስንዴ ትላልቅ 3 ውጤቶችን አስመዝግቧል ማለት ይቻላል። እንደኛ ዞን አንደኛ የስራ ባህልን ሙሉ በሙሉ ቀይሯል። የግብርና ካላንደርንም ቀይሯል። በአሁን ጊዜ እንደዚህ አይነት ምርት ሰርተንም ሰብስበንም አናቅም። በዚህን ሰዓት የግብርና ካላንደር ሙሉ በሙሉ በመቀየር ይሄን የበጋ ስንዴ በዚህን ሰዓት መሰብሰብ ተችሏል። በዋናነት ግን ስራችንን በዘመናዊ ሁኔታ መካናይዝ ማድረግ ተችሏል። በዚህ በመስኖ ስንዴ በዚህ ወረዳ ብቻ 116 ሄክታር መሬት ከበጋ የመስኖ ስንዴ ጋር ተዋውቋል። እንደ ዞኑ ደግሞ 1.2 ሚሊዮን ኩንታል ምርት ተጠብቋል። በበጋ ወራት ስራ በብዛት የሚሰራበት ጊዜ አልነበረም። የረፍት ጊዜ ነበር። የስራ ባህላችንም ችግር ነበረው። እዚህ የሚታየው ውሃም እዚህ የሚታየው መሬትም አጠቃላይ እዚህ ይሄን የመሰለ አርሶ አደር የስራ መንፈስ የስራ ጥንካሬ ያለው አርሶ አደርም ወደ ስራ ሳይገባ በከንቱ የሚባክንበት ጊዜ ነበር። እውነት ለመናገር በዚህ 3 ወር በተለይ በ90 ቀን ይህን ውጤት ማግኘት ማለት እንደ አጠቃላይ ለብልጽግናው ጉዞ እያደረግን ያለነው የሀሳብ ብቻ ሳይሆን ትልልቅ ሀሳቦችን ይዘን በተግባር ደግሞ በውጤት ማረጋገጥ መቻላችን እጅግ በጣም የሚያኮራ ነገር። በዞኑ የተለያዩ ወረዳዎች የተለያዩ የልማት ስራዎችን ከልዑካቸው ጋር በመሆን የጎበኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በኢኮኖሚ ራስን መቻል ድህነትንም ታሪክ ከማድረግ በዘለለ የሉዓላዊነትና በሌሎች ሀገራት የመሰማት አቅም የማሳደግ ድርሻው የጎላ ስለመሆኑ አንስቷል። በክልሉም የተጀመረው የበጋ ስንዴ መስኖ ልማት የዜጎችን ሕይወት ከመቀየር እስከ ከውጭ የሚገባ ምርት ማስቀረት ድርሻው በርዕሰ መስተዳደሩ ተነስቷል። እዚህ አሁን ያየነው በተግባር አርሶ አደራችን ተአምር ሰርቶ ኢትዮጵያን ከፍ የሚያደርግ ከጥገኝነት ነፃ የሚያወጣ ሕይወቷን የሚቀይር የራሱንም ሕይወት የሚቀይር ስራ ነው እዚህ እያየን ያለ ነው። በክልላችን የበጋ ስንዴን አምርተን ከውጭ የሚገባውን ስንዴ እዚህ ለመተካት አቅደን አምናን የጀመር ነው። አምና 7,000 ሄክታር ብቻ ነው ያሳካ ነው። በዘንድሮ ዓመት በአንደኛ ዙር ብቻ ወደ 160,000 ሄክታር ተዘርቶ እየታጨደ ነው እንደምታዩት። በሁለተኛ ዙር ደግሞ ወደ 220,000 ሄክታር ተዘጋጅቶ ዘሩ በዚህ ሳምንት የሚጀምር ይሆናል። በሄክታርም ከ48 እስከ 92 ኩንታል ምርት በማግኘት ተስፋ ወደ ውጤታማነት ቤቷ አገስግሳለች። በቀጣይነትም ያደገውን የአርሶ አደሩን ፍላጎት ለመሸፈን ውሃን በማቆር የመጠቀም ባህላችን ላይ ትኩረት ተደርጎ ይሰራል ብሏል አቶ ሽመልስ። ወተር ሃርቨስቲንግ በሁሉም ቦታ በተለያዩ ቴክኖሎጂዎች ተጠቅመን ውሃን የማስቀረት ስራ እንዲሰራ ትኩረት ተሰጥቶ እየተሰራ ነው ያለው። ይሄን እያደረግን መስኖአችንን እናሰፋለን። ይሄን እያደረግን ምርታችንን እንጨምራለን። ይሄን እያደረግን አገራችንን ወደ ላቀ ከፍታ እናወጣለን ማለት ነው። እግዚአብሔር ካለ በሚቀጥለው ዓመት ዘመናዊ መስኖ በስፋት ይዘርጋልን እንጂ በቀጣይነት ከሐምሌ ወር ጀምሮ ለማምረት ፍላጎት አለን። ከዚህ 10 እጥፍ ማምረት ነው ህልማችን። ይህን የመስኖ ቦይ ብቻ በስፋት መንግስት እንዲገነባልን ነው የምንፈልገው። በቀጣይነት ስለ ገበያ ትስስርም ታስቧል። በዚህም የኦሮሚያ ክልል 3 ሚሊዮን ኩንታል ምርት ከጥቂት ጊዜያት በኋላ ለፌዴራል መንግስት ያቀርባል። በዚህም የመንግስትን ወጪ በመቀነስ አርሶ አደሩም የልፋቱን እንዲያገኝ ይደረጋል። አሁን የምናየው ምርት ለገበያ መቅረብ ያስፈልጋል። እንደ እቅዳችን የመጀመሪያም ከውጭ የሚገባውን ስንዴ ሀገር ውስጥ መምረት መቻል ነውና የማዕከላዊ መንግስት ይሄንን ከገበያ ጋር ለማስተሳሰር በትላንትናው እለት ከተለያዩት ስንዴ ከውጭ ከሚገዙት የማዕከላዊ መንግስት አመራሮች ጋር ተነጋግረን ይሄንን ለማሳካትና በዚህ በሚቀጥለው የተወሰኑ ወራቶች ውስጥ ወደ 3 ሚሊዮን የሚሆን ኩንታል
ለተለያዩ ከተሞች እና ለአጠቃላይ ለሀገር የሚሆን ለሌሎች አካባቢዎች ከክልላችንም ተርፎ ለሌሎች አካባቢዎች እንዲሆን በአጭር ጊዜ እናቀርባለን ብለን ተፈራርመናል። የደቡብ ኦሮሚያ አካባቢዎች የአፈር አሲዳማነት ለመከላከል ሲቀጥል ለአርሶ አደሩ ምርታማነትና ተጠቃሚነት ታስቦ በአቮካዶና ቡና ምርት ዘርፍም ብዙ እንቅስቃሴዎች ቀጥሏል። በዞኑ ቀርሳ ወረዳም የአቮካዶና ቡና ችግኝ የማባዛት ተግባርም በርዕሰ መስተዳደሩ ተጎብኝቷል። ክልሉንና ሀገርን ውጤታማ ከማድረግ በምግብ ራስን ከመቻልና በስራም እድል ፈጠራም እንዲሁም ደግሞ ለውጭ የሚቀርቡ ምርቶችን እንዲያድጉ የተጀመረው እንቅስቃሴ አበረታች መሆኑም በርዕሰ መስተዳደሩ ተወስቷል። ይህ ሀስ የሚባለው ከእስራኤል የመጣው ቫራይቲ እሱን ሳይኑን በመውሰድ ሩት ስቶኩን ከዚህ ይሄ በሽታውን የለመደውን በማድረግ ምርት የሚሰጠውን ደግሞ ከላይ በግራፍቲንግ በመስጠት እየተሰራ ነው ያለው። ባለፉት 2 ዓመታት በስፋት ተክለናል፣ ወደ 2000 ሄክታር የሚሆን። በዘንድሮ ዓመት ወደ 1.8 ሚሊዮን የሀስ ቫራይቲ ያለው አቮካዶ እያዘጋጀን ነው ያለ ነው። እንግዲህ እንደምታዩት በጣም በጥሩ ሁኔታ ላይ ነው ያለው። ይህም በማድረግ ሂደት ውስጥ ሴቶች ስፔሻሊ ሴቶች የስራ እድል አግኝተውበታል። በኦሮሚያ ክልል 1.1 ቢሊዮን የቡናና 1.8 ሚሊዮን የአቮካዶ ችግኝ ዘንድሮ ሊተከል በእንክብካቤ ላይ ነው። ለፋና ቴሌቪዥን ጥንቅር አፈወርቅ አለሙ ነኝ፣ ጅማ።